ባለፈው ስለ ኢየሱስ ክርስቶስ ያው ሉቃስ የጻፈውን ሐዋርያት ሥራን እያጠናን ነው። ሐዋርያት ሥራን በመናጠናበት ጊዜ ለቴፍሎስ የከበረ ቴፍሎስ አይደለም የከበርክ ቴፍሎስ ወይ ተብሎ ለቴፍሎስ እንደ ተጻፈ ተመልክተናል። ወደዛ ከከለስኩት በጣም ረጅም ይሆናል። ግን ኢየሱስ ከህማማቱ በኋላ ከማረጉ በፊት 40 ቀን መሬት ላይ በቆየ ጊዜ ሐዋርያቱን እየተገለጠላቸው ያስተማራቸው ትምህርት አለ። ሲገለጥላቸው ግን 40 ቀን ሙሉ በቀን በቀን ሳይሆን አልፎ እየተገለጠ ያስተማራቸው ትምህርት አለ። ከአልፎ አልፎ ውስጥ አንዳንዶቹ ጋር በመንገድ ላይ አንዳንዶቹ ጋር ምግብ እየበላ አንዳንዶቹ ጋር ቁስሉን እያስነካ በብዙ ማስረጃ ነው የሚለው። በብዙ ማስረጃ ሕያውነቱን ምን አረጋቸው? አስረዳቸው። አንደኛው ትምህርት ሕያውነቱን ማስረዳት ነው። ሕያውነቱን ማስረዳት የተግባር ትምህርት ነው። ወደ ትምህርቴ ገብቻለሁ። ጌታ ይባርከኝ። 40 ቀን ውስጥ ሕያውነቱን በተጨባጭ በተግባር ትምህርት ነው ያሳያቸው። አይደለም አንዳንድ ለምን ሐዋርያት ለማመን በጣም አስቸጋሪ ስለነበሩ ኢቭን አንዳንዶቹ ተስፋ ቆርጠው አሳ ማጥመድ አልጋ ስር ያደረጉትን መረብ ይዘው ሄደዋል። እኔ ይህን ሳስብ ሁል ጊዜ አልጋ ስር የሚባለው ትዝ ይለኛል። ና እንዴት ወንዶስ ገዝቼ ምን እኔ ምን አጨቃጨቀኝ እዚህ ቸርች አገልግሎቱ የሀምሳ ብር ነበር ክፍያው የደሞዜ። ባይዞ ጊነስ ቡክ ላይ ቢጻፍ የኔ ነው አጭርና ትንሽ የደሞዝ 50 ብር። የበላ ሰው ሰምታችሁ ታውቃላችሁ? እየበላኝን እየበላሁት አላውቅም። ከሱ ላይ ደግሞ 5 ብር አስራ እሰጣለሁ። ስንት ይሆናል? 45 ብር። ቬሪ ዴንጀረስ ቲንግ እኮ ነው። እና አንዱ ነግሬያቸዋለሁ ከዚህ በፊት አንዱ አገልጋይ ሰው መንፈስ ነው ብለህ ታስተምራለህ ብለውት ሽማግሌዎች ተቆጡትና ከሰሱት። እኔ አለ ኧረ ሰው መንፈስ ነው ብዬ አላስተምርም አለ። እንዶም እናንተ ናችሁ ሰው መንፈስ ነው የምትሉት አለ። ሽማግሌዎቹ ደንግጠው እኛ አሉ። አዎ መንፈስ ነው ባትሉ 50 ብር ተሰጡኛላችሁ። እና አንዳንድ ሰው ትምህርቱን ይቃወማል፣ ግን በደሞዝ ደግሞ መንፈስ ነህ ብሎ እንትን። ለማንኛውም ለመውቀስ አይደለም፣ ዚት ኢዝ ለማለት ነው። ዚት ኢዝ ዛት ኢዝ ፕሬዝ ጋድ አሜን ብሎ ለምንድን ነው እዚህ ውስጥ የገባት? ይቅር ይበለኝ። እሺ ኤኒዌይ እና አልጋ ስር እንትን ምንድን ነው ቀስ እያልቆ ቶንዶስ እየገዛ ቶንዶስ ያስቀምጬ ለምን ትልቅ ጸጉር ቤት አልከፍትም ብዬ ቶንዶስ ገዝቼ አልጋ ስር አስቀምጥኩኝ። አንድ አገልጋይ መጣና ልጄ ይላል እግዚአብሔር አልጋ ስር ያስቀመጥከውን መረብ አውጣ። የምን መረብ? ለካ ቶንዶሷን ነው መረብ ያለኝ። ወዲያውኑ ለብራዘር ሰጠሁት። ብራዘር ጸጉር ቤት ከፍቷል። አሁን መረብ ዝም ብለህ መጣልም የለብን ታስተላልፈዋለህ። ፕሬዝ ጋድ እና እነ ጴጥሮስ ጴጥሮስ በጣም ከምወዳቸው ሰዎች ውስጥ ጴጥሮስ ነግሬያቸዋለሁ። መቃብር አሁን ጴጥሮስ ብዙ ሰው እንደ ፈሪ ምናምን ነው የሚያወረው። እና ጴጥሮስ በጣም ደፋር ነው። ፈሪ ብቻ አይደለም፣ አንደኛ ጆሮ የቆረጠ ማን ነው? ጴጥሮስ ነው። ወንድ የሆነ አልቆረጠም። ሲመጡ እንዴ ነግሬያቸዋለሁ ከዚህ በፊት እኮ ጆሮ ለመቁረጥ ከፍተኛ የአምስት ዓመት ስልጠና ያስፈልጋል። አይገኝም፣ ጆሮ ልጥፍ ያለ ነው። እሱ ግን ኢሚዲየትሊ ነው ያገኘው። አንገታል ጆሮ መቼም ላፍ አድርጎ ቁጭ ያደረገለት እግዚአብሔር የተመሰገነ ይሁን። እና ጴጥሮስ ፍርሃቱ አይታየኝም። እኔ የካደበት ጊዜ ግን በጣም አስጨናቂ ነው። ግን ግቢ ውስጥ ደግሞ የገባ ዮሐንስ ባይዘው ዮሐንስ ኢየሱስ ቤተ እንትን ውስጥ የቄሳሮቹ የካህናቶቹ ግቢ ውስጥ ገብቶ ቁጭ ብሎ ማየቱ ዮሐንስ ትውውቅ ነበረው ይላል። ከባለስልጣኖች ጋር ሪሌሽን አለው። ዩ ጋት ሚ የሶር ነው ፈጠን እያለችው ያስበሉ ሃሌሉያ እና ግቢ ውስጥ ገብታ ጴጥሮስም እንዲገባ ያደረገው ዮሐንስ ነው። ነገረለት ይላል ለዘበኞቹ። ዮሐንስን ያውቁታል አይደል ነው እንዴት እንደሆነ። እና ጴጥሮስ በዮሐንስ አማካኝነት ውስጥ ገባ። አንድ ደቀ መዝሙር የለም ግቢ ውስጥ። ፍጠጥ ብሎ ቢነቃብኝ እንኳ ብሎ አልሸሸም። ሌሎቹ ወደ ቤት ሲገቡ ጴጥሮስ ነው የገባው። ታዲያ ሲጋለጥ ምን ያርግ? አንተ ንግግር ይገልጣል ሲልትለው ጊዜ ይሄን ሰውዬ አለ። ጭራሽ ሰውዬ ያለው የዛ ቀን ግን አንድ ቀን እንደገና መረቡን ይዞ ወደ አሳ ማጥመድ ሄደ። አያችሁ ኢየሱስ እንዴት እንደተገለጠለት። እዛው ሲገለጥ ደግሞ ጌታ እኮ ነው ብለው ወደ ውሃው ገባ ይላል። ቀጥታ ከጀልባ ላይ ዳይፍ ሼም ይዞት ከነ ልብሱ ዩጋችሚ። ስለዚህ በተለያየ መንገድ አንዳንዱን ውሃ ላይ ታንኳ ጋር ሄዱ፣ አንዳንዱን አሳ እያበላ አስረዳቸው። ስለዚህ ኢየሱስን ሊክዱት በማይችል ሁኔታ መነሳቱ ተረጋገጠ። ከዛ ኢየሱስም ሲነግራቸው እናንተም የትንሣኤው ምስክር ትሆናላችሁ። ኧረ በደንብ አሜን። ብዙ ሰው ሞቱን ብቻ ነው የሚያወራው። እየሰማችሁ ነው? ሞቱን ብቻ አይደለም የምናወራው። ይኸውላችሁ ሞቱ ራሳቸው ማውራት ይፈልጋሉ። ስለ ኢየሱስ ሞት ደስ ነው የሚላቸው። ለምን?
ይሄው ጀግናነኝ ያለውን ቀበር ነው ጀግናነኝ ያለውን ጭራሽ ወንበዴ ሞት አድርገን ሰቀል ነው አሸነፍ ነው የሚሉበት ቦታ ነው። ስለሞቱ ብቻ ተወርቶ ቢቀር ምንም አይቸግራቸውም። ለምን ይመስላችኋል? ደቀ መዛሙርቶቹ ሰረቁት ብለው ያሰሩት ኃይለኛ ወሬኛ ያን ያየ ፌስቡክ የለም ቲክቶክ የለም ሚሊግራም ቴሌግራም የለም ምንም ምናምን የለም። ስለዚህ ሚዲያው የዛ ጊዜ ማውዝ ነው። ፌሱም ይሄ ነው ቲክቶኩም ይሄ ነው ማውዝ ነው ተክላላ። ስለዚህ ክፍያ ተከፈላቸው አሪፍ እንደ ፌስቡክ ሊያዳርሱ የሚችሉ አሁንም አሉኮ። አገልጋይ ወደቀ ሲባል ወዲያውኑ ሰምተሻል እያሉ የሚዞሩ ደግሞ አሪፍ አሪፍ ደግሞ ወሬኛ አሉ። አይታችኋል ደም የሚፈሳ ሴት ኢየሱስ የሚባል ንጉስ መጥቶ የሰውን ፈውስ የሰውን በሽታ እያራቀ ነው ስትባል ወሬ ሰማች የሚል አሪፍ ወሬ የሚያወራ ደግሞ አለ። አረ በደንብ አሜን። ልክ እሱን ስትሰማ እኮ ነው ይሄ ወሬ ነው እኮ እንዲህ አለች። ይሄን ሰውዬ የቀሚሱን ጫፍ ነው ያለችው፣ ሙሉን አይደለም ብነካ እፈወሳለሁ። አረ በደንብ አሜን። አያ አንዳንድ ጥሩ የሚያወራ ሰው አለ። እና እነዚህ አሪፍ ወሬኞች ተመርጠው ገንዘብ ተከፈላቸው። ምን ኢየሱስ አልተነሳም። አየ በጀት ተመድቦ ገንዘብ ወጥቶ። ለምንድን ነው የኢየሱስን መነሳት ወሬውን የፈሩት? ለምን ይመስላችኋል? ሽንፈታቸው ያለው መነሳቱ ላይ ነው። አያ መቃብሩ አሸንፈናል ነው፣ መነሳቱ ግን ተሸንፋችኋል። ሲንገል እስቲ አሜን በለዋል። ለምን አለቅነት የተገፈፈው ሲነሳ ነው። ሞት የተዋረደው ሲነሳ ነው። እኛ ተስፋ ያገኘነው እሱ ሲነሳ ነው። ወንጌላችን ኃይል ያገኘው እሱ ሲነሳ ነው። ሃሌሉያ። ስለዚህ ነው እናንተ የኢየሱስ መነሳት ምስክሮች ናችሁ። እኔ ምስክር ነኝ የሚላለ ኢየሱስ ተነስቷል የሚላለ አረ በደም ጩሁና አሜን። ኢየሱስ ተነስቷል። የቸርች አንኳር ቦታ ይሄ ነው፣ መነሳቱ ነው፣ ማሸነፉ ነው። ስለዚህ ሞቱ ጋር መሸነፉን ሲያሳይ መነሳቱ ጋር ማሸነፉን ያሳያል። ይሄ እንዲወራ አይፈልግም። በራሱ ሽንፈቱ ሁልጊዜ ሲወራ አንጎል ይነካል። ይሄ ተወራ ማለት ለነሱ መጥፎ ስለሆነ ገንዘብ መደቡ። ለዚህ ነው እኔ ሁሌ ምን እላለሁ እዚህ ሰብክ ብያቸዋለሁ፣ ገንዘባችሁ ወደ እግዚአብሔር ቤት ሲመጣ ትንሣኤው እንዲወራ ነው አቅም የሚሰጠው። ሃሌሉያ። የእናንተ ገንዘብ ዝም ብሎ አይደለም። አየህ የኢየሱስ ስለ ኢየሱስ እንዲህ እንድናወራ እድል ነው የሰጠን። ኪራይ ነው የከፈለው። አረ በደንብ አሜን። ከዛስ ቪዲዮ እንዲቀረጽ ነው ገንዘቡ የረዳው። ይሄ ቪዲዮ ደግሞ ሲጫን ዓለም ነው የሚሰማው። አረ በደንብ አሜን። እንደውም አንዳንድ ኮሜንት አያለሁ እኔ ዩቲዩብ ላይ ሳይና፣ አንዷ ምን አለች? እኔ የምኖረው እንዲህ የሚባል አረብ ሀገር ነው አለች። የእናንተን አምላክ አላውቀውም፣ ግን አሁን ስሰማ በጣም ደስ ብሎኛል። ከፈለክ ደግሞ በዚህ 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 ደውል የሚል አገኘው ማለት ነው። ደውዬ አቀበልኳት። አሜን አትሉ? ስለዚህ ገንዘብህ ነው። ካሜራው የሚገዛው በምን ነው? በገንዘብህ ነው። አሜን አትሉ? ወንበር የሚገዛው በምን ነው? ስለዚህ ወንጌል እንዲነገር አስተዋጽኦ አድርገሃል ማለት ነው። ኧረ በደንብ አሜን። ከዛ በኋላ ሳምንት ሁለት ነገር ነው ያወራልኩ፣ ሕያውነቱን አስረዳችሁ። ከዛ ስለ እግዚአብሔር መንግስት እየነገራቸው። ኧረ አሜን። ኢየሱስ 40 ቀን በቆየበት መሬት ላይ ምንድን ነው የሰራው? ዝም ብሎ በዳፍንታምነት ማሰብ የለብንም። ኢየሱስ 40 ቀን መሬት ላይ ቆይቷል። ከሞቱ በኋላ 40 ቀን ሁለት ትልልቅ ትምህርት አስተምሯል። አንደኛው ሕያውነቱን አስተማራቸው፣ ሁለተኛው ስለ እግዚአብሔር መንግስት። የእግዚአብሔር መንግስት የሚለው ጉዳይ ግን አይገባቸውም ደቀ መዛሙርት። ለምን? እስራኤል መንግስት ታታ ስለነበረ በሮማውያን ባርነት ስር ስለነበሩ አንድ ቀን እሱ መጥቶ የፖለቲካ ፓርቲ አቋቁሞ ሮማውያንን አባሮ እስራኤል ራሷን የቻለች ግዛት። አሁን ኢትዮጵያ በጣሊያን ስር ብትሆን ኖሮ ለምን አትሉ? ኢትዮጵያ በጣሊያን ስር ብትሆን ማንም ኢትዮጵያዊ ጣሊያንን ለመገልበጥ ነው የሚሰራው። ልክ አይደለም? ኢትዮጵያ አሁን ምንም በባርነት አልተገዛችም እንዲህ እንዲህ ይባላል አይደለም? እኔ ደስ የሚለኝ ፓርት ነው ይሄን አፕሪሼት እናደርጋለን። ቆንጆ ነው እኮ ባርነት እኮ በጣም መጥፎ ነው። በጣም የሚደብር ነው። ይደብራል አይደብርም? በአፍሪካ ውስጥ ያልተገዛች ሀገር ምናምን ሲል ደስ ይላል። ግን አንዱ ምን አለ፣ ይሄ ጤፍ የምንበላው ወደ 75% ወኔ ነው ውስጡ አለ። ቪታሚን ሳይሆን ወኔ ነው ውስጡ ያለው እና ለዚህ ነው እና ብቻ እሱን ሊሆን ይችላል ይረዳል። በወኔ ጠላታችንን እንትን ብለናል። እግዚአብሔር የተመሰገነ። ልክ እንደዛ ማለት ሮማውያን መጥተው ይገዟቸው ነበር። ስለዚህ እነሱ አንድ መንግስት ይፈልጋሉ። መሲሁ መጥቶ ገልብጦልን ምናምን ይላሉ። ዮሐንስ የሚባለው መጥምቁ ዮሐንስ ደግሞ የኢየሱስ ክርስቶስ የስድስት ወር ታላቅ ነው፣ ያክስትየው ልጅ ነው፣ ኤልሳቤት ትባላለች። ይሰማል? እሱ ደግሞ ሲሰብክ ምን ቢል ጡር ነው ከእኔ በኋላ የሚመጣ አለ
መንሽበጁ እሳት የሚያወርድ ምናምን አለና የእግዚአብሔር መንግስት እየመጣች ነው አለ። ኧረ አሜን። ከዛስ ተራራው ዝቅ ይበላል። ይሄ መንግስት ተራራ ልብ አይወድም ነው፣ ኩሩ ልብ አይወድም። ይሄ መሬው ደረው በረ ባለፈው እንደነገርኳችሁ አኩቻ ልብ አይወድም፣ እዋጓን የሚል ልብ አይወድም። ዝቅ ይበል አለ። እየሰማችሁ ነው? ልክ አይደለም? አታውቁም እንዴ አኩቻ? እሺ። እና ከፍ ያለ ሁሉ ዝቅ ይበል። አሜን በለዋ። ተራራው ምን ይበል? ዝቅ ይበል። ሸለቆስ ከፍ ይበል። እየመጣ ያለው ኪንግደም ሰውን ሁሉ አንድ የሚያደርግ ነው። አየህ፣ ከዚህ በፊት አንዱ አይሁዳዊ ነው ወደ መቅደስ መግባት ይችላል፣ አሕዛብ ነው ደጅ ላይ መሆን ይችላል የሚባልበት ነው፣ ሴት አትገባም የሚባልበት ነው ከዚህ በፊት ያለው ኪንግደም። አሁን ግን ሄቨንሊ ኪንግደም መጣች። አረ በደንብ አሜን። የሰማይ መንግስት መጣ። ይሄ የሰማይ መንግስት ግን ተራራንና ሸለቆን እኩል ያደርጋል። ስለዚህ ነው ጳውሎስ ሲናገር አንድ አዲስ ሰው ፈጥሯል አለ። አያችሁ፣ ግድግዳን አፈረሰ አለ። የምን አሁን አይሁዳዊ እኔ መግባት ብችሉ ሴት አትገባም የሚባልበት ቀረ። በኋላ አሳያችኋለሁ። አሁን ሴቶች እኮ አይገቡም ነበር እኮ። የሴት ቄስ የለም የለም። ቬሪ ሶሪ፣ አይ አም ቬሪ ሶሪ። የሴት አገልጋይ የለም። እንደውም ከካህን ራሱ የሆነ ዘር ነው የሚመረጠው፣ አትችልም። አሁን ግን ለአምላካችን መንግስት ከዛስ ካህናት እንድንሆን አደረገን። እዚህ ቤት ካህን አለ ወይ? አንድ ሰው ካህን የሆነ አሜን ይበለኝ። በቃ የድሮ ባንተና በእግዚአብሔር መካከል ሌላ ህዝብ አለ፣ ሌላ ዘር አለ፣ ካህን አለ፣ ሌዋዊ አለ። አሁን ግን ሊቀ ካህኑ ኢየሱስ ሆነ፣ አንተ ካህን ሆንክ። በቀጥታ የምንገባበት ከእግዚአብሔር ጋር የምናወራበት አባትና ልጅ የምንሆንበት መንግስት መጣ። ይሄ መንግስት እንዴት ነው የመጣው? ኢየሱስ ነው ይዞት የመጣው። ልክ ኢየሱስ መጠመቅ ሲጀምር ዮሐንስ ኖ አለው አይደለም፣ ሰማይ ተከፈተ። ያችሁ ሰማይ ዝግ ነበረ። ለምን? እግዚአብሔር የሚወደው ሰው መሬት ላይ አልነበረም። አሁን ግን እግዚአብሔርን ልብ የሚያረካ ኢየሱስ የሚባል ወረደ። አንድ ሰው አሜን ይበላ። ከዛ ኢየሱስ ሲጠመቅ ሰማይ ተከፈተ። የምወደው ልጄ አየ። አሁን በሱ በኩል ወደ ምድር መምጣት ይችላሉ፣ አንተን ማግኘት ይችላሉ። ለዚህ እኮ ነው ደቀ መዛሙርት እኮ መጡና ዮሐንስና እንዴት እንጸልይ ጌታው አሉ። ስትጸልዩ እንዲህ ብላችሁ ምን ብለን አባታችን ሆይ። ሰምቶ አያውቁም እንዲህ አይነት አጸለለ አባታችን። አዎ ለሁላችሁም አባት ሊሆን ነው። አየ፣ ለዚህ ነው ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። እዚህ ቤት የእግዚአብሔር ልጆች ተደርጋቸዋል። እግዚአብሔር ለእኔ አባት፣ ለልጄ አያት አይደለም። ለሁላችንም አባት ነው። አረ በደንብ አሜን። ለሁላችንም አባት ነው። አንዳንድ ጊዜ ፓስተሮችን ቶሎ የሚሰማ እኛ ጋር የሚቆይ ምናም እንዳይመስላችሁ፣ የኔትወርክ ጭንቀት የለበትም። ለእናንተም አባት ነው። ስለዚህ የሰጠን መንፈስ ዘሴም ነው። ምን ይላል? አባባ ብላችሁ የምትጠሩበትን የልጅነት መንፈስ ሰጣችሁ። ዮሐንስ አየና አንድ መንግስት እየመጣ ነው። አረ በደንብ አሜን። ምን ሰውን ሁሉ እኩል የሚያደርግ በዘር የማይለይ በጾታ የማይለይ በስራ የማይለይ ሃሌሉያ። ለዚህ እኮ ተሰብስበን ሁላችንም እኩል መጸለይ እንችላለን። እኩል መንፈሱን ተቀብለናል። በአንዱ ያለው ጌታ በአንዱ አለ። እዚህ ቤት ልዩነት የለም። ከዛ ኢየሱስ ልክ ምኩራብ ሲገባ አጋንንት ጮኸ። አጋንንቶች ሲጮሆ የእግዚአብሔር መንግስት ወደ እናንተ መምጣቱ ምልክት ነው አለ። አሜን። ዝም ብሎ ነው አጋንንት ምን የሚል ሰው አለ? ወንድሜ አጋንንት በማይስክሮስኮፕ አይታይም። ጂኒ ክፉ ነው። ቁጭ ብሎ ሰውየ ነው። ግን የእግዚአብሔር ኪንግደም ግን ለምን መሰለ፣ በብሉይ ኪዳን አጋንንት መናፍስ መለየት የሚባል ጸጋም የለም። አጋንንትም ኤልያስ ራሱ አላስወጣው፣ ኤልሳም የተጻፈ ነገር የለም ስለ አጋንንት። ምናልባት ጭሳጭስ ባህላዊ ሊኖር ይችላል። ለምን? አጋንንትን የሚያንቀጠቅጥ የመንግስቱ ስም አልተሰጠም። ኢየሱስ የሚለው ስም የተሰጠው ኒው ቴስታመንት ላይ ነው። ጉልበት ሁሉ ይላል ከሰማይ በላይ ቢሆን በታች ቢሆን ከምድር በታች ቢሆን ይንበረከክለታል፣ በሽታ ይንበረከክለታል። ሃሌሉያ። ይሄ መንግስት ኢየሱስ የሚገዛበት፣ ኢየሱስ የሚያሸንፍበት፣ አጋንንት የሚንቀጠቀጥበት። ዮሐንስ ውስጥ ግን ይሄ ይኸውላችሁ ከኔ በኋላ የሚመጣው የጫማውን ጠፍር ምናምን አለልና ዮሐንስ ኤክስፔክት ያደረገው የሆነ ነገር አለ። እስር ቤት ሲገባ ችግር የለውም አሁን ያስወጣኛል ብሎ አሁን አናታቸውን ፌዴራል ፖሊሶችን ብሎ እኔን ያስወጣኛል ብሎ ደጅ ደጅ ሲሻይ ጸጥ አሉ። አያ አንዳንዴ ከችግሮቻችን ካልወጣን
እግዚአብሔር የጣለን ይመስለናል። አይመስላችሁ ብሏችሁ አታቁ? እግዚአብሔር አለ? እኔ እንዲህ ሲሆን ብላችሁ አታቁ? ይስማል ወይ? ዮሐንስ በርግጠኝነት ይሄ እስር አንዳንዱ የኢኮኖሚ ፕሮብሌም ሊሆን ይችላል፣ እስራቶቻችን አንዳንዱ የልጅ ጉዳይ ሊሆን ይችላል፣ አንዳንዱ ትዳር ሊሆን ይችላል፣ አንዳንዱ ሱቅ ሊሆን ይችላል፣ አንዳንዱ የጠማማ ባል ጉዳይ ሊሆን ይችላል፣ አንዳንዱ የነገረኛ ሚስት ሊሆን ይችላል። ማአት አይነት እስራቶች አሉ ሰው ውስጥ። በዛ ጉዳይ ብቻ ኢየሱስ ካልመጣ በቃ ኪንግደሙ የራቀን የሚመስልን እግዚአብሔር ማን ነው? ለዚህ ነው እንትና ጳውሎስ እኮ 3 ጊዜ ይሄን ነገር ከኔ ያርቀው ብዬ ጸለይኩ አለ። ጳውሎስ ምንም ጸሎት ሲሰማ ነው የሚያውቀው። ለካ አንዳንዴ ዝም የምትባለው ነገር አለ። ተመስገን ጌታ። በቃ እግዚአብሔር ግን ዝም። በነገራችን ላይ እኔ ኢዮብ መጽሐፍን አንዴ በጣም አስተምሬያለሁ። ኢዮብን ሳጠና የገረመኝ ልንገራችሁ። ኢዮብ ጻድቅ ሰው ነበር ይላል፣ እግዚአብሔርን የሚፈራ ሰው ነበር ይልና እኔ ዞርኩ አለ። ሁሉንም አርገብግቤ አራግቤ አበጥሬ ሳይ 0 ጠቅላላ ፌል አረገ። ከዛ መጣና እግዚአብሔርን አሸንፌያለሁ ነው ሰይጣን ጌታው ያለው። አቤት። ከእግዚአብሔር ልጆች ጋር ቀርቦ ያኔ ዝም ብሎ መሀል እየተሹለከለከ መግባት ይችል ነበር። የወንድሞች ከሳሽ እንጂ በማይመለከተው ጉባኤ ውስጥ ይገባ ነበር ያኔ። ቢኮዝ ከሰው ላይ ስልጣን ወስዷል። ከዛ እንዲህ አለ፣ አሸነፍኩ ሊለው ፈልጎ እኮ ነው። ሰውን ሁሉ ጴንጤውን ሁሉ ዞሬ ያው ጴንጤም ባይኖር በአዲሱ ትርጉም ነው ጠቅላላ ዘረርኳቸው አለው። ኢየሱስ ማንን እግዚአብሔር ማንን መዥረጥ ቢያደርግ ጥሩ ነው? ባሪያ ኢዮብን ግን አየሆ ሲል ጸጥ። ለካ እግዚአብሔር በኢዮብ ተወራረደ። እንወራረድ፣ ኢዮብ የሚባል ጀግና አለኛል። አንተ መርታት ማትችለው ጩና አሜን በለዋ። በአንዳንዶቹ እኮ እግዚአብሔር ይተማመንባቸዋል። ኢዮብ እኮ ከዘፍጥረት በፊት የተጻፈ መጽሐፍ ነው። ባይዘ ይህን ታውቃላችሁ? ዘፍጥረት አልተጻፈም። ኢዮብ ከሁሉ ይቀድማል፣ ከፓትርያርክ ነው። ኢዮብ እኮ ምሳሌ የሚሆነው ሰው የለም፣ መንፈስ ቅዱስ የለም፣ ይሰማል፣ ልሳኔ የለም፣ መጽሐፍ ቅዱስ የለም፣ ፓስተር የለው፣ ብቻውን ድርቅ፣ ብቻውን ቸርች የለ፣ ዝም ብሎ ብቻ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ሲለው አናቱን በመዶሻ ድብልቅ አረገለት። አንተ ሚስቱን ቢያስነሳ ሚስቱን አስነሳት። አንተ እግዚአብሔርን ስደበውና ሞት፣ እስከ መቼ ነው እግዚአብሔር የምትለው? ልክልኩን ስትለው አንቺ ከሰነፎቹ እንዳንድ ተናገርሽ፣ መልካም መልካም ማአት ነገር ተቀብለን የለ እንዴ ያለ። ይህንንም እናሸንፈዋለን። ምን ቀረው? ከኢዮብ እኮ ያልወሰደው ነገር የለም። ቆዳ ይወስዳል። እምቢ ሲለው እያጠበበ ልጆቹን ሲወስድ ዝም ሲል እንትን ሲል ዝም ሲል እንትን ሲል ዝም ሲል መጨረሻ ቆዳውን በገል እስኪፍቅ ተመልሶ ከዛ አጥረለት ይለዋል። እንትን ብለህለት እያለ እኮ ነው ይኸውላችሁ። አንዳንድ ቻሌንጆች የእግዚአብሔርን ሩቅነት አያሳዩንም፣ እንደውም የእግዚአብሔርን አብሩነትን። ዛሬ አልተመለሰም ማለት ዛሬ አልተሰጠም ማለት ዘላለም ነው ማለት አለ። ከዛ ጳውሎስም ጠየቅኩ ይላል። ጠየቅኩ አለ፣ ጸጋዬ በቃል አለ፣ ኃይሌ በድካም። ፕሮብሌሙም እንደሆነ አላውቅም፣ ግን የሆነ ፖል ያልፈለገው ነገር አለ፣ አይነሳም አለ። ከዛስ ኃይሌ በድካም፣ እንደውም ያመመ ቀን ያ ፕሮብሌም ያለቀን ግሬስ እሰጣለሁ። አረ አሜን። አንዳንድ ኃይለኛ ችግር ውስጥ ሆናችሁ ኃይለኛ ልታገለግሉ ትችላለን። ሰው አያውቀውም እኮ እዚህ ጋር ስንቆም አሁን እኛን ነው ሚያየን ሰው ምን እንደሆንኩ አያውቅም። አሁን እኔ እኮ ኃይለኛ ችግር ውስጥ ሆኜ ሊሆን ይችላል፣ ግን የዛ ቀን የሚወርድብኝ እሳት የሚነድብኝ እሳት እግዚአብሔር ሰይጣንን ለማናደድ እኮ ነው። ስሙኝ፣ ኃይለኛ ቻሌንጅ ውስጥ ያላችሁ ከበባድ ግሬስ ይለቀቅላችኋል። እስክትወጡ ድረስ እስክታሸንፉ ድረስ ሰው የለም ወይ አሜን የሚለኝ? ይሄ ቤት የጸጋ ቤት ነው። ማንኛውንም ቻሌንጅ ማሸነፍ ትችላለህ። እነዚያ ነው ተስፋ መቁረጥ። አንዳንድ ጊዜ በእኛ ተስፋ ቆርጦ ይሄዳል። ይሄ አይቆርጥም ብሎ እሱ ይቆርጣል። ንዴት ራሱ ተናዶ ይመለሳል። ተናዶ እኮ አያውቅም፣ በአንተ ምክንያት ግን ይናደዳል። ስለዚህ ዮሐንስ መጥምቁ ዮሐንስ ቁጫን መጥምቁ ዮሐንስ ነግሬያቸዋል። ፈውስ አድርጎ አያውቅም። በእጁ ምንም የተፈወሰ ሰው የለም። እንደ አይነት አገልጋይ ከገጠመ አንዳንድ ዘመን ምንም እኮ በውስጡ የሚካሄድ ነገር የለም። እውነተኛ ሰባኪ ሊሆን ይችላል ሰውየው፣ ግን አንድ ነው አገልግሎቱ፣ ኪንግ ደሙ መጥቷል። ለኢየሱስ መንገድ ማመቻቸት። አንዳንዶቹ ይመጡና አንተ ነህ ምናምን ሲሉት እኔ አይደለሁም። ኢየሱስ እኮ ደቀ መዛሙርቱን ወስዶበት አልኩ። ኢየሱስ እዛ ጋር አገልግሎት ሲጀምር ቸርቹ ግልብጥ ብሎ የት ሄደ? ዮሐንስ ጋር እንትና ጋር ኢየሱስ ጋር። ከዛ አንዳንዶቹ ቀኑና አረ እዛ እየሄዱ ነው ሲሉት ሄዱ።
እኔ ኦሬዲ ለሱ ነው ማመጃቸው። ከዛ እስር ቤት ይያሉ ይያለ ግራ ገባው እንደዚህ ቆያል ብሎ ኢየሱስን አስቦታ ያቀ እንደዚህ ባህሩ አይደለም ብሎ ነው ስለማ አሁን ተጠራጠረው እምትመጣው አንተ ነህ ወይስ ተበልተናል አለው። ሁለት ደቀ መዛሙርቶቹን ነው ይለቀ። ከዛ የሚሆነው ንገሩት ይሄ ነው የኪንግ ደሙ ምልክት። ምን ለድሆች ወንጌል ይሰበካል? አሜን። አረ በደንብ አሜን። አጋንንቶች ይወጣሉ? አሜን። ቀንበር ይሰበራል? አሜን። ሰዎች መንፈሳዊ በረከት ያገኛቸዋል? አሜን። ስለዚህ የእግዚአብሔር መንግስት አሁንም መጣለች። አሜን። ያንተ ዓለም መፈታት እግዚአብሔር ሩቅ እንደሆነ እንዳታስብ። ኢየሱስ የመጣው ስፒሪቹዋል የሆነውን ነገር ሁሉ ለመለወጥ ነው። ሩቅ የነበረው ቀረበ፣ የታሰረ ተፈታ፣ የታመመ ተፈወሰ። ሲንገል ሲ አሜን። ስለዚህ እግዚአብሔር መንግስት መጨረሻ እንዲህ ብዬ ወደ ዛሬው ገባለሁ። ይኸውላችሁ ማቴዎስ ሲጨርስ እንዲህ አለ። ማቴዎስ 24 ይህ የመንግስት ወንጌል ይሄ ወንጌል የመንግስት ነው። አንድ ሰው አሜን ይበል። በዓለም ሁሉ ይሰበካል፣ ከዛም ፍጻሜው ይሆናል። አሁን ፍጻሜ ላይ ያለን አይመስላችሁም? ፑቲንን እግዚአብሔር ይርዳው እንጂ ያቺን ነገር ከነካ ትነካውና ዋያልክ ባይዘው አይደብርም። እንደዚህ ዓለም አንድ ልም ምትል ቆና አይደብርም። እና ደሞ ሰሞኑን የቻይና ሮኬት ነው ምናምን የት እንደሚወድቅ አይታወቅም ተብሎ ተጨንቀዋል። አፈንግጧል አንድ ሮኬት ታውቃላችሁ። አንድ ጊዜም ከመሬት ራሱ የሚበልጡ እንዳሉ ታውቃለች። ፕላኔቶች ምናምን አሉ እኮ መሬትን 600 ጊዜ የሚበልጥ ኮከብ እንዳለ ታውቃለች። 600 ጊዜ እስቲ አሁን እሱ ቢመጣ የት ታርፋለህ? ምንም እኮ ኮፊ ለመሬት መጥቶ ኮፊ እያኮ ነው የሚሆነው። በእውነት ጭንቅላት ነው የምትሆነው መሬት ኮፍያዋ ይሆነ። ከዛ ሁላችንም አንድ ላይ ነው ቀብር ስነ ስርዓታችን በሰላማዊ መንገድ። አሁን የመንግስቱ ወንጌል በዓለም ሁሉ ይሰበካል ሲል እኔ እውነቴን ነው። ይሄ ሲዝን ነው። ለምን ፌስቡኩ እየሰበከ ነው። ኢየሱስን አልሰማውም ማለት አይችልም። እያሾፈን ቢሆን ቆይ እስቲ እንትናን ክፈቶ ይላል ያሉ ፌስቡክ ላይ ያሉ ሚዲያ ላይ የመንግስቱ ወንጌል በዓለም እየተሰበከ ነው። አረ በደንብ አሜን በሏል። ግን አንድ ነገር ልንገራችሁ አለ። አያችሁ ስለ ኪንግ ደሙ እሷ የሰናፍጭ ቅንጣት ነው የምትመስሏል። በጣም ጢጥዬ ነች አለ። እቺ ኪንግ ደሙ ስትጀመር እዚህ ሀገር እኮ ወንጌል እኮ ሲገባ ይሄ ማይረባ እምነት ብለው ንቀውት እኮ ነው። እንደውም ወደ ደቡብ ብሄድ ይሻላል አሉ። ወደ ወለጋ፣ ወደ ኦሮሚያ ብሄድ፣ ወደ ጥግ ላይ ብሄድ ይሻላል ብለው ነው ያባረሩት እኮ ዩጋችሚ። ከዛስ ወንጌሉ እሳት አይደለም፣ ሰናፍጭ አይደለም፣ ቅንጣት አይደለም እያለ መጣና አዲስ አበባ ገብቶ ቆጭ፣ ቤተ መንግስት ገብቶ ቆጭ፣ አየ ሚሊዮን ሆኖ ቆጭ። እንዳት ንቃት። ስለዚህ አንተ አባቴ መንጋ ትንሽ ነህ፣ እንዳትፈራ። ለምን መንግስትን ሊሰጥ እግዚአብሔር ከአንተ ጋር ነው። አንድ ሰው አሜን ይበለ። ሃሌሉያ። ስንጀመር እኮ ሰናፍጭ ነን፣ እንድንጠፋ ነው የሚፈለገው። የት ይደርሳሉ ነው የተባለው። ዛሬ ግን ወረሱት ይባላል፣ አደባባዩን ሞሉት ይባላል። ለምን? የሰናፍጯን ቅንጣት የሚረግጣት ብዙ ነበረ፣ ከረጋጭ አምልጣ ወጣችና። ሃሌሉያ ሃሌሉያ። ዛሬ መንግስታት ስለ እኛ ያወራሉ። አሜን በለኛ። እንደ እምነት አንቆጠርም ነበረ ረጅም ዘመን። ጴንጤ እንደ እምነት አይቆጠርም። እንደ ድር እንደሆነ እንደ ምንድን ነው እንደ አነስተኛና ጥቃቅን። እኛ ራሱ ስንቴ ነው ፍቃድ የምናሳድሰው? እንደ አነስተኛና ጥቃቅን ነው የሚሆን። አሁን ግን በነጋሪት ጋዜጣ ታትሞ እምነት ተብሎ። ለምን? የዚህ መንግስት ባለቤት ኢየሱስ ይባላል። ገና እንበዛለን፣ ገና እንበለዋለን፣ ገና እንወርሳለን፣ ገና እናሸንፋለን። ሃሌሉያ። እኔ የሚታየኝ ስንበዛ ነው። እኔ የሚታየኝ ስንበዛ ነው። እኔ የሚታየኝ ኢትዮጵያ በወንጌል ስትታረስ ነው፣ ስትጥለቀለቅ ነው። ለምን? ይሄ ቆይ እንደውም ሰናፍጭ ቅንጣት ብቻ አይደለም፣ እርሾ ትመሰላለች አለ። እርሾ እርሾ እንደው ሴቶች በመድኃኒዓለም አላችሁ አይደል? ነገሩ የአሁን ጊዜ ሴቶች እግዚአብሔር የባረካችሁ ናችሁ። እንጀራ መጋገር የማይችሉ እህቶች አሉ እኮ አሉ። እንደ ባለሙያ እኔ እኮ እንጀራ መጋገር አልችልም። ሙያ መስሎሻል?
ጌታ እየተናገረሽ ነው ተለማመጂ ይልሻል። ለማንኛውም እሺ እርሾ ምንድነው? እርሾ ትንትዬ ነች። እኔ እናቴ ትዝ ይለኛ ታስቀራለች። እጭን መታክለው እርሾ ሊጡ ግን ማት ነው። እርሾ የፈለገ ሊጡ በርሜል ለምን ይሆን ጎላ ይሁን ምንም ይሁን ሊጡ በጫጭ መታከል እርሾ ስጣት ቷ። በሌላ ማርኛ ትንሽ ነህ እንጂ እርሾ ነህ። አንተ ምንም ውስጥ ግባ ታቦከዋል። አንተ ምንም ውስጥም ግባ ተጽኖ ሀያለው። የሆነ ሰው ይሄ መንፈስ ገባበት ዛሬ። ስራ ቦታ እርሾ ነህ፣ እዛ ቦታ እርሾ ነህ። አንተ የገባበት ቦታ ሁሉ ታሸንፋለህ። አሜን ነው ወይ? ትሸነፋለህ አላለም? እርሾ ሲምፕል ልጅ። አሁን እኛ እርሾ መሆናችንን ስለም አረ ምን ያክላሉ? ዮሐር እርሾ አረ ብዙ ናቸው ፓስተር። የኔ መስሪያ ቤትማ ጠቅላላ እነሱ ናቸው። ዮሐር እርሾ አንቺ አንድ ጊዜ ኪቢ እንጂ የእግዚአብሔር መንፈስ ጭነ ስለሆነ የምገባው ኃይል አንተ ላይ ስላለ በኢየሱስም ታቦከዋለ። አሜን በለግደለም ታቦከዋለ፣ ትለውጠዋለ። እግዚአብሔር ዛሬ እንደዚህ ይለኛል ልተንቢል አንድ ሰው ትንሽ ነህ ግን ምድርን ትሞላለህ። ትንሽ ነህ ግን ሰፈሩን ትሞላዋለህ። በአንተ ምክንያት ሰፈር ይናወጣል፣ መነካካት ይጀምራል። አንተ እንደ እርሾ ነህ፣ ታቦከዋለህ። ያን የሚያክል በርሜል ለድግስ ለድግስ የተቦካ የበርሜል ሊጥ በትንሽ እርሾ ገንፍሎ ቁጭ። አየ ሊጡ አይደለም ተጽዕኖ ያደረገባት፣ እርሾ ነች ሊጡ ላይ ተጽዕኖ ያደረገች። ከዚህ በኋላ የእግዚአብሔር መንግስት ላይ ተጽዕኖ ማድረግ የሚችል የለም። ስለዚህ የእግዚአብሔር መንግስት እንደ እርሾ ነች። ደግሞ እንዳትንቃት፣ ውድ ነች፣ እንቁ ነች፣ የተደበቀች። ለምን? በመገለጥ ነው የምትገኙ። እንቁ እንዴት ነው የሚገኙ? በብዙ ቁፋሮ። ተባረኩ፣ ቁጭ በሉ። ምን ይላል መሰል ልባምን ሴት ልባምን ሴት ልባም ያልሆነችውንስ ማንም ያገኛታል ነው። ዩጋጅ ቅርብ ነች። ለምሳሌ ብረት እንቁ ውድ የሆነው ለምንድን ነው? አንድ እንቁ ለማውጣት ረጅም ትቆፍራል። አገር አፈር ታወጣል፣ አፈር ትበላል፣ ከዛ እንቁ ታገኛል። ግን እንቁን አገኘ ማለት ላይፍ ተቀየረ ማለት ነው። ልባም ሴት በደንብ ፕራይስ ታስከፍላለች። ያገኘሃት ቀን ግን በቃ እየዘረዘርካት ነው የምትኖሩ። እንቁ ነች። ብረት እንጨታውን ወዲያው ነው የሚገኙ። ስለዚህ ሴቶች ልባም ከሆናችሁ ወዲያው አትገኙ። ፌስቡክ ላይ ወዲያው አላገኝሽም፣ ቲክቶክ ላይ ወዲያው አላገኝሽም፣ እንትን ላይ ወዲያው አላገኝሽም። ዩ ጋች ሚ ተቃዋሚ አይደለሁም እኔ እንትን ተቃዋሚ ግን እኔ እኮ እንዲሁ ምን አይሻለኛል አርፌ በሰብ ከሰብ ከእህቶች ልጣላ። አይ ላቭ ዩ እህቶች። ገብቷቸው አላለ እርካሽ ነገር ሲምፕል ይገኛል። ለምሳሌ መጽሐፍ ቅዱስ ምን ይላል? ገለባ በገለባ የሰራ አለ ይላል፣ በእንጨት የሰራ አለ ይላል፣ በድንጋይ የሰራ በወርቅ የሰራ ግን ይሸለማል ይላል። አሁን በገለባ ቤት ስሩ ብል ይከብዳል? አንዴ ነው ይህን ቤት በገለባ የምንሞላው። አንዴ ከዚህ ጋር መልቀም ትችላለህ። ግር ገለባ በገለባ ድንጋይ አንጣ ስልስ ትንሽ ወጋ፣ ወርቅ ስል ከፍ፣ ብረት ስል ከፍ፣ አይደለም እንደዚህ ነው የሚሆነው። ስለዚህ የእግዚአብሔር መንግስትም ጀስት ላይክ ዚስ ሪቬሌሽን ነው የሚያበራል። ስለዚህ መጡና እናንተ የእግዚአብሔር መንግስት ምናምን እያለ ሲነግራቸው እዛው አስረዳቸው። የእግዚአብሔር መንግስት እያለ አንተ ሰሙ ሰሙን ሰው እዛው ላይ እስታክ ያደርጋል። ለእስራኤል ግን መንግስት መቼ ነው የምትመለሰው? እዚሁ እኮ እየነገራቸው ነው። ያው ሐዋርያ ስራን አንብቡ። ስለ እግዚአብሔር መንግስት እየነገራቸው መልሰው ለእስራኤል ግን መንግስት መቼ ነው? በስመ አብ ወወልድ ወመንፈስ ቅዱስ እንዲህ አይነት ተማሪ አይቻለቅ። ከዛ አሁን አያቸውና አይ በቃ እኔም ባስረዳቸው ስለማይሆናል እና ነገር ግን አላቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ይሄ ነገር ይገባቸዋል። ስለዚህ ነው ለእናንተ የእግዚአብሔር መንግስት ማወቅ ተሰጥቷቸዋል። ኧረ በደንብ አሜን። መንፈስ ቅዱስ ያብራራለ ሰው መገለጥ ነው በቃ የእግዚአብሔር መንግስት። መንፈስ ቅዱስ ካላብራራልህ አይገባህም። ለዚህ ነው አንዳንዶች ስላብራራላቸው ነው ለመሞት አልፈሩ፣ ለሴፍ ራሳቸውን መስጠት አልፈሩ። ኧረ አሜን። የሆነ መገለጥ አለ በቃ እግዚአብሔር የሚያስረዳው እኔ ራሴ የማይገባኝ ግን የሆነ ቀን የሚያብራራልን። እባካቸው አሜን በሉ።
አሁን የእግዚአብሔር መንግስት የእግዚአብሔር መንግስት ስላልክ አይደለም ልብ ላይ ፖው ያረጋታል። እንደ ጳውሎስ እንደ ረብ ቆጥሯለሁ የሆነ ነገር ያስጥልሃል። ዩ ጋት ሚ? እንደውም ረብ የሚለውን እኮ ነግራቸዋል ከዚህ ፊት። አንደኛው ትርጉም እንደ ፋንድያ እብራዊነትን እንደ ፋንድያ አንኮ ዘርህን እንደ ፋንድያ ማትቆጥርበት ሪዝም እንድን ከዘርህ የሚበልጥ ነገር አልበራለ ልቀርል። እኔ ስለ ዘፈን ሳስተምርም ብያለሁ ባውዛ የበራለ ሰው ለኩራዝ አይዘምርም። ኩራዜ እንዳይገባሽ ትካዜ ካለ ሰውየው ባውዛ አይቶ ያቀ ዛሬ የሆነ ሰው ባውዛ ይገባዋል። አሁንም ስለ ዘር መታቀነቅን ከሆነ ኢየሱስ ያስተማረው ኪንግደም አልገባህም። ምን ማለት መሰለ ኦሮሞነት ስንት አመት ነው? ኦሮሞ ሆነ ምትኖሩ አማራነት ስንት አመት ነው? መልስልኛ። ትግሬ ስንት አመት ነው? ትግሬ ዋይ ያልክ ምትኖሩ ስንት አመት ነው? ከበዛ 80 ነው ታሸልባታል። 80 አመት ለትግሬነት 80 አመት ለኦሮሞነት 80 አመት ለአማራነት ታግለ ከምትሞት ዘላለም የሚያኖር ኪንግደም ለሱ ታግለ ሞት አመን በለኝ። ስለዚህ እንዳላችሁ እናንተን የጠራዋችሁ ለእስራኤል መንግስት እንድትታገሉ አይደለም። አንድ መንግስት አለ፣ የሚመለስ መንግስት አለ፣ ለዘላለም የሚኖር ኪንግደም አለ። ሃሌሉያ! እሱ ከኦሮሞነት ይበልጣል፣ ከትግሬነት ይበልጣል፣ ኢቭን ከኢትዮጵያዊነት ይበልጣል። አሃሉ ከዛ ግራ ገባቸው። አሃ ሲሉ እንደውም ካስፈለገ እናንተ የዚህ መንግስት ምስክሮች ናችሁ። ምንድነው የምናረገው? በኢየሩሳሌም ከዛ በይሁዳ በቃ ብለው ሊቆሙ ነው። ምድር ዳርቻን ጠቅላላ የሚጠቀልል ኪንግደም ነው። ሃሌሉያ! ይሄ መንግስት ለአንድ ሰው በራለት በራለት። ፌስቡክ ላይ ስትገባ የምታወራው ይሄን መንግስት ነው። ቲክቶክ ላይ ይሄን መንግስት ነው። ጮና አሜን በለኛ። በቴሌቪዥን ይሄን መንግስት ነው። እርስ በርስ ይሄን መንግስት ነው። ሃሌሉያ! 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 ይሄ መንግስት የበራለት አንድ ሰው ክብር ለኢየሱስ ይሁን። ያው ስሙኝ እንዲያላቸው በይሁዳ በሰማሪያ እስከ ምድር ዳርቻ። እነሱ ይሁዳ ብለው ይሁዳ ሲሉ ራባ ባሉ፣ ሰማሪያ ሲል እዚህ ጋር ይቆማል ብለው ሲሉ ምድር ዳርቻ። ከዛ ሩቅ ነው፣ ፕሌን የለ፣ ታክሲ የለ፣ ምን ይል እንዴት እንሄዳለን ሲሉ፣ አይ ሲምፕል ነው አለ። እዛ ድረስ ለመድረሻው መንገድ መንፈስ ቅዱስ በእናንተ ላይ ይወርድባችኋል። ምድር ዳር ድረስ ታገለግላለህ፣ ክልል አይዛችሁም። አሜን በል እንጂ። ወደ ደቡብ ታገለግላለህ፣ ሰሜን ታገለግላለህ፣ ለኦሮሞ ታገለግላለህ፣ ትግሬ ታገለግላለህ። አንተ ጋር የመጣ ሰው ሁሉ መዳን አለበት። ልመርቃችሁ በኢየሱስ ስም፣ ይሄ መንፈስ ይግባባችሁ። ይሄ ግን ሰው እንዳትፈርዱ ሰው ላይ። አንድ ቀን ስለ መንፈስ ቅዱስ ቁጭ በሉ፣ ስለ መንፈስ ቅዱስ እናውራ። ሚኪ ከባድ ጆተኒ ፍቅር አለበት። ምን አልኩ? ጆተኒ ማታቆ ይሄ ኳስ እንትን ቷቷቷመ በጣም አገልጋይ ሆኖ እየተደበቀ ሄዶ ጆተኒ ላጥ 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 አሲዙ ና መሪዎች ቢገሰሱት ኪቦርድ ይጮታል፣ ምን ቢሉት እየተደበቀ ይጮታል። አሁን ሲነግረኝ አንድ ቀን እንዴት እንደሆነ አላቅም አለ፣ መንፈስ ቅዱስ ላይ ላይ ወደቃል። ለካ ጆተኒ እንኳን አንተ አትወጣም። ዘረኝነት ማከባር ነው። ጆተኒ ጆ ታኒ አውጣም ከሱስ ኢሚዲየትሊ የሆነ ቀን እየተጸለየ መንፈስ ቅዱስ ላይ ላይ መጣለ። የት እንደወደቅኩ አላቅም። ከዛ በኋላ ኃይለኛ አገልጋይ ሆነ። ከዛ አንድ ቀን ሁለት ወር ነው ምናምን አልተጫወትኩም። ሳልፍ ሳይጆት ተሳለኝ እጫወት ነበረ። እንዴት ተውኩ? በራሴ ተገረምኳል። ይኸውላችሁ ሲጋራ፣ መጠጥ፣ ክፉ ክፉ ልዩ ልዩ ሱሶች ምንም ይኑርብ፣ ይሄ መንፈስ የገባብህ ቀን መች እንደተውኩ አታውቅም። መች እንደረሳው አታውቅም። ለምን? አንተ ውስጥ የሚገባው መንፈስ። ስለዚህ ነው ይኸውላችሁ የእግዚአብሔር መንግስት መብልና መጠጥ ሳትሆን በመንፈስ ቅዱስ የሚገኝ ፍስሐና ደስታ። ከጆተኒ ደስታ የእሱ ደስታ ይበልጥብሃል። ከገንዘብ ደስታ የእሱ ደስታ ይበልጥብሃል። በቃ ዝም ብለ ፈንጠስ ፈንጠስ ይልሃል። አገልግል አገልግል ይልሃል። ሰርች ሊድ ይልሃል። ይሄ መንፈስ ወረደባቸው። የሆነ ሰው ሲቀየረ ያለው የሆነ ሰው ይሄ መንፈስ ይገባበታል። ግድ የለም አልቻልኩም አትበለኝ። አቃለሁ፣ ከባድ ነው፣ በራስ ኃይል አችልም። መንፈስ ቅዱስ ግን በእናንተ ላይ በወረደ ጊዜ እንደሌላ ሰው ትሆናላችሁ።
And but I'm a Michelin Anglizenya. When the Holy Spirit comes upon you, Milon, you change to another person. Tanas. That's silly Anglizenya. And then below, when the Holy Spirit has come upon you, you change to another person. ጮና ሳመን በልዛር የሆነ ሰው ላይ ህመንፈስ ይገባበታል የማችለውን ይከላግልሃል በራስ አትችልም እሪሪሪ ሀጣትኩ ከበር ነው አይደለም ቁማር ከበር ነው ዘረኝነት ከበር ነው ስከፍቶ ይሰብካል ጥላ ይልሃል ካልጠላ ይልሃል አንተም የዚህ ኪንግደም አገልጋይ ነህ የጥላቻ ኔቨር እኔ ገብቶኛል ኦሮሞ ሆኝ ቢኖር 70 80 እንኳን ተወሮሞ ትግሬ አደረቶ ከሚስት ጋር የምትኖረው አንተ ቆመ ተገሰ ያቀተ ለዚህ ቅድሜ ነው የፈረምክላት ራሱ 80 ነው ለ80 አመት እኮ ነው የፈረምከው ከዛ በኋላ አይመለከትም ራሱ ስትሞት ተፈታታለቁ ለምን ቸኩለ ለ80 አመት መቀመጥ አቅታል 80 ደግሞ እኮ አትሞላም ራሱ ለምን መሰል ስታገባ 30 ነው 30 ላይ 50 ብጨምር ስንት ነው እንዶ እድሜ ይብዛና 30 ላይ 70 ጨምር ስንት ነው አሁን እኮ የኖርኩ ራሱ ከ70ው ላይ ራሱ አንድ 20 ልፋል ይከረጭ ወጥር እንጂ በራስ ወጥር ራሱ ስትሞት ተቀዳደ ዛ በሰማይ ሷሜ ራሷን ታሜራስ ይፈጥ እንኳን ከዘር ማለት ነው ከሚስትም ይበልጥ ይለም ድሮ ሚሜንቶ ሞሪያ ሚል አስተምር ያለው እና ሟቾ ገኖቼ እኔ ሟቾ እንድማቾ ይሄን ወነስ ነግራችሁ በደስታ ነው እግዚአብሔር ይባርካችሁ ልክ አይደለው ግን የማይቆጭ የቱ ነው ኢየሱስ ፊት ስቀር ፊቱን ስታየው ምን አለ አላፍርበት ማለት የማያሳፍር ሰራተኛ እስቲ አሜን በሉ አሜን የሚያሳፍር አለ የማያሳፍር አለ እነት የተጠማሁት ይሄ ዘር የማይለዩ በኦሮምኛ ደስ ብሎት የሚዘምር በትግሬኛ ደስ ብሎት የሚዘምር ሁሉ በቃ እና ድሮ እኮ ወደ ህንድ ጌታ ልኮናል ብሎ የሚሄዱ ሚሽነሪዎች ነበሩ ህንድ ኡባንቺ ነመስቴ እያሉ እንትን እሺ እናንተ ምስክር ናችሁ ምስክር የምትሆኑት ግን ለማን ነው ለዚህ መንግስት ነው እንትን እንትን አትበል እስራኤል ማይ ተመሰረታል ማጨዶነ ማይ ተወዳደራል አትበሉኝ እኔ ጃት የመጣው ኪንግደም እቺ ነች እሷን ግን እስራኤልን ግን ማይ እንደዚህ እንደሚመሰረት አባቴ ነው የሚያውቀው እሱ ለአባት ተውለት ጮህና አሜን አሜን አንድ አንድ ነገር ለእግዚአብሔር ተተውና አንተ ኪንግደሙን አስፋፋ አሜን ሃሌሉያ ወንጌል ስራ አሜን ኢየሱስ ያድናል በል አሜን የፈሩትን አይታል እነዚህ ሁሉ ጊዜ በእንተ ይያሉ ምናምን አሁን ለምን ይመስላል አጋንንት በየጊዜው አገልጋዩን ያጠለሻል ሰሞኑን እንዱ ያሬድ ጥላውን እግዚአብሔር ይባርከው ወንጌል ያሬድ አይ ላቭ ዩ አንጀት ምርስ አይታል አንዳንዱ ምንም ቸርች ውስጥ ቋስ ተዋጽኦ ይለው ቁጭ ይላል ሄሊኮፕተር ይመስል እንደ ያርጋል መልካም ወጣት ወይስ መንፈሳዊ ወጣት ይላል አንድ ነገር አልሰረምኩ አንድ ነገር እንዶም አንዱ አናደደኝና መልካም ወጣት መባል ይለበት መንፈሳዊ ወጣት ሲል አንተ ስቲናና መንፈሳዊ ወጣት ብለ ጀምር ወሬ አይደለም አሁን የሚያስፈልገው ይሁን እሺ መልካም ወጣት ልክ ካልሆነ አንተ ደሞ ናና መንፈሳዊ ወጣት ብለ ጀምር ወፍ ብሏል ኤፍሬምን ይተቻል እሱ እኮ አዝማች የለው ቀላል ይመስል እረኛዬ ስንት ሰው አልቀሷል ስንት ሰው እኔ አሁን በረኛ እየነገርኩት ነው እንዴት እንደተጽናን ነው እረኛዬ ነህስ አይደል ካምበሳና ከድብ ካውሬው ከነጣቂ ይሄ ግጥማው እንዴት ይመጣል አይመጣም ግሬስ ካለ ግን ይመጣል አለበለዚያ አንድ እህት ዘምራለች ባለፈው እና ሷህት አንዴ ነግሬያቸዋለሁ መጣችና
ማት 300 መዝሙር አለኝ አለች። ከዛ እስቲ ዘምሪልኝ ስላት ምን እንዴ? አረ ይሄ ነገር ልክ አይደለም አልኳት። ስላት ምን አለች? ዲያቶኒክ እኮ ነው ፓስተር ይያለ። ይሄ ሮያል ቶኒክ ነው። ሰጠው በባዶድ በባዶድ የእግዚአብሔር ቅባት ይፍሰስብ። እዚህ ቤት ታቺ ሰው የለም። እዚህ ቤት ነቃፊ ሰው የለም። እዚህ ቤት ተንኮለኛ ሰው የለም። ወንጌል ብቻ ተሰብካለ፣ የታመመውን ተፈውሳለ፣ ኢየሱስ ያድናል ትላለ። ሃሌሉያ። ግድ የለም የኔ አፍ በሉ አንዲ ጠምብራስል የኔ አፍ መንግስቱን ብቻ ይናገራል። ቴንክ ዩ። ስራችሁን እኮ መናገር ትችላላችሁ። አሁን ለምሳሌ ዲዛይነሮች ከሆናችሁ ይሄ ልብስ ቆንጆ ነው ማለት this is market አይደለም እንዴ? ልክ አይደለም? ሂዩማን ሄር ኦ ቀረ አይገባም። እኔ አይገባም ተባለ። እኔ ድሮም መክሬያለሁ። ታው በራሳችሁ እግዚአብሔር በሰጣችሁ ብያ አሁን ተከለከለ። ምን እንደምትሆኝ አዳሜ ግን አንድ እምነት ይኑራችሁ። በዛይት እየጸለይ ሻይዟችሁ። ኤኒዌይ ልጨርስ በቃ። ሳቁ፣ አይዟችሁ፣ ምንም ችግር የለም። እህቶቼ አይ ላቭ ዩ ስለምወዳችሁ ነው እኔ በእናንተ ደስ ይለኛል። እና ስጸልይ እጄ ላይ የቀረው ጸጉር ትዝ ብሎኝ ነው። ሻራ ባራ በስል እጄ ላይ ቀረ። ሚኪ ነው የተቀበልከኝ? እሺ እንትን ላይ እሷን አንብቤ ልጨርስ። ሳምንት እንቀጥላለን። ጌታ ይባርካችሁ። አይዛችሁ ሳቁ። የሚኮሳተር ሰው እንዳሰማ ሳቅ። ኢየሱስ ጌታ። ይሄ እግዚአብሔር ቤት ነው። ክብር ለኢየሱስ ይሁን። ሃሌሉያ ፕሬዝ ጋድ። ሳምንት በዚህ ጉዳይ ላይ የተወሰነ አደራጅት እመጣለሁ። እሺ ሐዋርያት ሥራ ቁጥር 16 እናርግልኝ። አንዴ እቺን ብቻ ነግሬያችሁ እጨርሳለሁ። ከዛ ከኤፊ ጋር ትንሽ እናመልካለን። ቁጥር 16 ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል። አንዴ ስሙኝ፣ እቺን ስሙኝ። ምንድነው ያለው? የተናገረው የመጽሐፍ ቃል ይፈጸም ዘንድ ይወለች በዳዊት ምን አፍ ተናገረና መጽሐፍ ላይ ተጻፈ። ይሄ ቃል የእግዚአብሔር ቃል ይወለች በዳዊት አፍ ተናገረውና ከዛ ምን ላይ ሰፈረ? እዚህ መጽሐፍ ላይ ይወለች። አንብቡት በደንብ አንዴ። አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል። ስለዚህ የመጽሐፍ ቃል ሲነገር የእግዚአብሔር ድምጽ በሰው አፍ ነው። አረ በደንብ አሜን። ስለዚህ ነው ይሄ ኢንስፓየርድ የሆነ የእግዚአብሔር ቃል። ዳዊት ያንን የተናገረው ለካ ስለ ይሁዳ። ይሁዳ እሺ ዮ ከእኛም ጋር ተቆጥሮ ነበርና አናድድም። ልክ አሁን ሐዋርያት ሥራ አንድ ስታነብ አንዱ ትልቁ ትምህርት የምታገኙት ነው። ከእኛ ጋር ተቆጥሮ ነበር፣ ስለዚህም አገልግሎት ታድሎ ነበር። ለካ አገልግሎት እድል ነው። ግድ የላችሁም። አሜን በሉ። ዘምሪ ስትባይ እድል ነው። አጽጂ ስትባይ እድል ነው። አንዴ አገልግሎት በሉ ለእኔ በሉ እድል ነው። ታድሎ ነበረ። ይሁዳ ያዘው። ምንድን ነው? ኢየሱስን ለማስያዝ መሪ ሆኖ መጣ። ከእነሱ ጋር ቸርች ነበር እንዲመራ የተጠራው። ቸርች መሪ ተብሎ ሲጠራ እሱ የወታደር መሪ ሆኖ ኢየሱስን ለማስያዝ መጣ። መሪ የተባለው ለምንድን ነው? ኢየሱስ የት እንዳለ የሚያውቅ እሱ ነው። ምን አይነት መልክ እንዳለው የሚያውቅ እሱ ነው። እምስመው ብሎ የመራው እሱ ነው። ከፊት ከፊት እንደዚህ መጥቶ ሳመው። የወታደር መሪ ሆኖ መጣ። ኢየሱስን ለሚይዙ መሪ ሆኖ መጣ። ታድሎ ነበር፣ ተቆጥሮ ነበር። እግዚአብሔር የቆጠራችሁ ቦታ አትታጡ። አሜን።
ጩና አሜን በሏ። አንዳንድ ሰዎች አገልግሎት ሲታው ሲምፕል ነው። አንዴ ስለ ጀሪካን ነቃይ እዚህ ቤት እንትና ፓስተር ሚስ ያስተምረን ተዚላቸዋል አለ። የድሮ ተሰልፈን ቦኖ ሀሰን ቀዳ ወይ ዳቦ ስንሰልፍ ወይ ስንሰልፍ ጀሪካን ኡ 40 ሰው ነው እዛኛው ልሰልፍ ብለ እዛኛው ነዳጅ ማዲያ ስትሄድ 60 ኡ ልመለስ ብለ ስትመጣ 70 ሆኗል። እንደ ቀልጥ አገልግሎታችሁ እንዳትተው። የተቆጠርክበት ቦታ ጽና። አሜን። የሆነ ቀን ክብር ያገኛል። አሜን። ጩና አሜን። ይውላችሁ በመጀመሪያይቱ ስብሰባ የመጀመሪያ ስብሰባ ነች እቺ። ኢየሱስ ካረገ በኋላ እየባረካቸው አረገ። አሜን ነው። ሁለት መልአክ መጡ። ሜቢ እነሱ አዝነው ወይም ኢየሱስን እናገኛለን አናገኛለን እንዲያፍጥጠዋል። ሁለት የሆነበትም ለምስክርነት እንዲመች መሰለኝ። ሁለቱ መጡና እንዲህ ሲሄድ ያያችሁ ተመልሶ ይመጣል። አሜን። አሜን። በዚህ እየተጽናኑ ሄዱ። ኢሚዲየትሊ 120 ሆነው አንድ ቤት ውስጥ ምናልባት ጌታ ራት የተቀበሉበት ቤት ነው ተሰበሰቡ። ሰገነቱ ላይ 120 ሰው የሚይዝ ቤት እንግዲህ አስቡ። እንዴት አሪፍ ቤት ነው ቸርች በለው። የአንዳንዶቻችን ቸርች እንደዛ ነበር። 120 ምእመን ግን እዛ ጋር ደስ የሚል የማርያም እናትና የኢየሱስ እናትና ሌሎችም ሴቶች ነበሩ ይላል። አየ ኪንግ ደግሞ አሁን ሴቶችን አካተተች። አሜን አትሉም? ሴቶች ቅድም ሳቅሽ በራስሽ፣ አሁን ደግሞ ኪንግ ደግሞ ውስጥ ገባችሁ ስል አሜን በሏ። ሴቶች ነበሩ። ከዛ ይጸልያሉ። ምን ብሏቸዋል ኢየሱስ ሲሄድ? አትውጡ ከዚህ ከተማ ኃይልን እስክትቀበሉ። ከዛ 120ውም ይጠብቃል። አንዳንዶቹ ግን መንፈስ ቅዱስ አሁንም ስላልወረደ እርግጠኛ ነኝ የእስራኤልን መንግስት ነው የሚጠብቁት፣ መንፈስ ቅዱስ አይደለም። ቆይ የሆነ እንትን አስነስቶ ብለው መንፈስ ቅዱስ 10 ቀን ነው የጠበቁት። ቢኮዝ 40 ቀን ኢየሱስ ቆየ፣ 10 ቀን ጠበቁ። በዓለ 50 የሚባለው ከፋሲካ በኋላ ያለ 50ኛ ቀን በእስራኤሎች ነዶ በመወዝወዝ የሚከበርበት ቀን ነው። ያ ቀን ፊስት ነው፣ ፍሬ የሚንብቃ የሚጠጡበት ማንም የተጠማ ቢኖር የተባለበት ቀን ማለት ነው። ኢየሱስ ታስታውሳላችሁ፣ ሰው ሁሉ ደጅ ላይ እኮ እየበላ ነው። ምግብ አለ እኮ የዛ ቀን ደጅ ላይ እየበሉ እየጠጡ። የጥጋብ ጊዜ ነው እኮ ድንኳን ጥለው ዳስ ጥለው እየበሉ እየጠጡ ምን ይላቸዋል? ይሄ አይደለም የሚያረካው፣ ማንም የተጠማ ቢኖር እህሉን ዘሎ ውሃውን ዘሎ አንድ አለ ወደ እኔ ይምጣና ይጠጣ። አየ የሚያረካው አሁን ሊመጣ ነው። መቼ? እነሱ በሚበሉበት በሚጠጡ በሚጨፍሩ በሚደሰቱበት ቀን እውነተኛ ውሃ፣ እውነተኛ እርካታ፣ እውነተኛ መጽናናት። ሲንገል ሌስ አሜን። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን የሚኖርባትም አይኖር። ደግሞ ሹመቱ ሌላ ይውሰድ። አየ አገልግሎት ሹመት ነው፣ ሹመት ነው። አንዳንድ ሰው እንደ ቀልድ ትቶ ነው ሌላ ሰው የተተካበት ተብሎ ተጽፏል። እመኑኝ፣ የተዋችሁትን ነገር ሌላ ሰው ይወስደዋል። ያኔ ታራል። ሰው የጣሉትን ሲያነሳበት ይጨሳል። አልፈልግሽም ያልካት ሚስት ሌላው ሰላም ሲላት ሽጉጥ ትገዛለህ። ያ እንደዛ እኮ ነው። ሰው የጣለውን ሲያነሱበት ምን አይልም? አይወድም። አንድ ጊዜ እግዚአብሔር ምን አለ መሰላችሁ? በእኛ ጉባኤ አንድ ጊዜ ታስታውሳለህ፣ አንድ ኳየር በጣም አስቸገረ። እቀጣችኋለሁ አላቸው። እምቀጣችሁ ግን በቅናት ነው አላቸው። ቁጭ ብለው ሌላ ኳየር ተነስቶ ሲያነደው ይጨሳሉ ይጨሳሉ ይጨሳሉ። እድል ግን ተሰጥቶ ነበር። ያሾፋሉ፣ ያላግጣሉ። እንዲህ ሁላችሁ ብዙዎቻችን እግዚአብሔር በየቸርቹ እድል ሰጥቶናል። አገልግል ስትባል አታገልግልም፣ ተሾ ግን መኖሪያ ቤት ይሆናል። ምን ማለት መሰ ከአገልግሎት ውጭ የሆነ ላይፍ የምድረ በዳ ላይፍ ምንም ነገር። ለምን ሆሊ ስፒሪት አይመጣም? ስታገለግል ነው ኃይል፣ ስታገለግል ነው ክብር። ለምን አሁን ለምሳሌ ቤንዚን ቢሞላብህ ካልተጠቀምከው ምንድን ነው? መኪናዋ ምን ትሆናለች? ተሞልታ ቁጭ 100 ዓመት ይቀመጣል ያ ቤንዚን። 100 ዓመት የተቀመጠ ቤንዚን ነው የሚባለው አይደለም? ስትነዳውስ ይጨሳል፣ ይቃጠላል። ልክ እንደ ሆሊ ስፒሪት እንደዚህ ነው። ስትጠቀምበት ሌላ ፓወር፣ ስትጠቀም ሌላ ግሬስ፣ ስትጠቀም ሌላ የመንፈስ ቅዱስ ደግሞ አሰራር እንደሱ አይደለም። ዛሬ በጸሎት የምታገለግል ከሆነ ነገ በመዝሙር የሆነ ነገር እየጨመረ ነው የሚሄደው። ልሳን ራባባባ ብቻ ከሆነ ራባላባላላባስታላር ወይ። ለዚህ ነው የአንዳንድ ሰው ልሳን ሁለት ፊደል ነው። ሩ ፓሪ ቀረዘው ይሄ ድንክዬ ልሳን በኢየሱስም ዛሬ ተረተራል። ለዚህ ነው ለካ ስታገለግል መኖሪያ ምድረ በዳ አይደለም። ከዛ በድንኳኑ ማንም አይኖር አለ። ምን ማለት መሰለ? አንተ ስር የሚጠለል አንተ ስር መጠጋት የሚፈልግ የለም። ለምን? ሀሩር ነህ ራስ። ስታገለግል ግን ለምለም፣ ስታገለግል ግን በረከት። ለዚህ ነው የሚያገለግለኝ ቢኖር አባቴ ምን ይለዋል አለ፣ ያከብረዋል። ይሁዳ ግን በገዛ ፈቃዱ በተዋት ነው የሚለው።
በተዋት ብቻ ሳይሆን ልብን የሚነካው ፓርት የሚገርማችሁ እሷን ላንብብና ልጨርስ። በቃ ተውት፣ ረዘመብኝ፣ ይቅርታ። ኤፍሬም እንዲዘምር ስለፈለግኩ ነው። ግን በጣም ተቻ ያደረገኝ ስሙ። ቁጥር 25 ይሁዳ ወደ ገዛ ራሱ ስፍራ ትቷት በሄደው። ሁላችሁም የገዛ ስፍራ አላችሁ። አገልግሎት ግን የእናንተ ስፍራ አይደለም፣ የእግዚአብሔር ስፍራ ነው። ስለዚህ ስፍራ የሌለ ይመስል እንዴ? ሰፈር የሌለ ትችላለህ መሄድ ወደ ገዛ ስፍራ። ግን በሱ ስፍራ ስትቆም ግን ኢት ኢዝ ኤ ብሌሲንግ። አሜን በሏ። እኔ ስለ በላይ ጌታ ነው ሁሌ የማመሰግነው። ስንት አመቱ ነው ከኔ ጋር? ይሄው ቸርች ከተጀመረ ጀምሮ አብሮ ያገለግላል። ሳውንድ ሲስተም ነው የሚያስተካክለው። አንዳንዱ ሳውንድ ላይ ተሰጥቶት ካልዘመርኩ ይላል። በላይም ሰሞኑን ይሞ ፊቼ ተነቃቅቶ ነበር። ሆላ ጋይሶ ላ ሆላ ጋይሶ አለ እና ግን አለው አለው ጸጋ አለው እሱ ይጨመርለታል። አንዳንዱ ደግሞ ማሸር ማድረግ ሰዎችን እንትን ማድረግ ሊሆን ይችላል። ምንም ካላገለገልክ አንተ ምን ታደርጋለህ? አንድ አስተዋጽኦ የለም። ስለዚህ ለምንድን ነው ቅባት የሚሰጥ? ወደ ምድረ በዳ እየሄድክ ነው። ሁሌ ላለሁ አይደል፣ ሰው ከአንድ ነገር ከራቀ ለአንድ ነገር ቅርብ ነው። ሰው ከአገልግሎት ሲርቅ፣ ሰው ከመዝሙር ከራቀ ለዘፈን እየቀረበ ነው። ሰው ከቸርች መቅረት ካበዛ ለካፌ ቅርብ ነው። ዩጋጅሚ ሰው ለእግዚአብሔር መስጠት ካቆመ ለመስረቅ ይቀርባል። የሰማችሁ ነው። ስለዚህ ሁለቱንም መሆን አንችልም። ሰው ከእረኛ ከራቀ ለአንበሳ ቅርብ ነው፣ ወይ ለቀበሮ ወይ ለተኩላ እንጂ ሁለቱን ጋር መካከለኛ አይቻልም። ማገልገል አለብ። ሹመት ነው፣ እድል ነው፣ መቆጠር ነው። ጮክ ያለ አሜን። አገልግሎት ምንድን ነው? ሹመት ነው፣ እድል ነው፣ መቆጠር ነው። በሏት እስቲ። ስለዚህ ነው ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ። መቆጠር ነው ለካ አንዳለኝ ብሎ ቆጥሮሃል እግዚአብሔር ከሰማይ። ስለዚህ በሱ ፋንታ አለ ጴጥሮስ ቆመና፣ መንፈስ ቅዱስ አልወረደም። መንፈስ ቅዱስ ለመውረድ ክፍት የሆነ ቦታ መሞላት አለበት። ይሁዳ ሰው መስሎት ሊሆን ይችላል። በገዛ ክፋቱ ነው የሚለው፣ በተዋት ይላል። ግን እግዚአብሔር እድል ይሰጣል። ዛሬ ለብዙ አገልጋዮች እዚህ ውስጥ እድል ይሰጣቸዋል። ጩና አሜን በለ። ምክንያቱም የምሕረት አምላክ ነው እሱ። እድል ግን አሁንም የሚነግርህ እድል ሊሰጥ ነው። ስለዚህ አገልግል። ችላ ብለ የወረወርከው አገልግሎ ካለ ብድግ አድርገው። ቴንክ ዩ። ሳምንት እቀጥላለሁ።